ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን ከገ ቴሌቪዥን የምሽቱ ጎ ዜናችን ጀምረል ከዜናዎቹ ጋር አብሬያቸው የምቆየው ገሊላ ሰለሞን ነኝ በተጠናቀቀ 2015 በጀት ዓመት ከ42 ሚሊዮን ብር በላይ የሚገመቱ መድኃኒቶችና የመድኃኒት ግብአቶች አስፈላጊውን የጥራት መስፈርት ባለማሟላታቸው ወደ ሀገር ውስጥ እንዳይገቡ መደረጉ ተገለጸ የኢትዮጵያ ምግብና መድኃኒት ባለስልጣን የህዝብ ግንኙነት ኃላፊ አቶ አበራ ደነቀ ጉዳዩን አስመልክተው ለመገናኛ ብዙን መግለጫ ሰጥተዋል በዚህም በ2015 በጀት ዓመት ከ42 ብር በላይ የሚገመቱ መድኃኒቶች እና የመድኃኒት ግብቶ አስፈላጊውን የጥራት መስፈርት ባለማሟላታቸው ወደ ሀገር ውስጥ እንዳይገቡ መደረጉን ገልጸዋል በተጨማሪም ከ33 ሚሊዮን ብር በላይ ግምት ያላቸው በጉዞ ወቅት የተበላሹና የመጠቀሚያ ጊዜያቸው ያለፈባቸው የህክምና መሳሪያዎች ጥቅም ላይ እንዳይውሉ መደረጉ ተገልጿል በበጀት አመቱ ከ13 ቶን በላይ የሚመዝኑ እና ከ4 ሚሊዮን ብር በላይ የሚያወጡ የምግብ ምርቶች በጉዞ በመበላሸታቸው ወደ ሀገር ውስጥ ገብተው ጥቅም ላይ እንዳይውሉ ተደርገዋል ብለዋል ዘገባው የኢዚያ ነው በ2015 ዓ ም 2966 ኢትዮጵያውያን ፍልሰተኞች ከጅቡቲ ወደ አገር ቤት መመለስ መቻሉን አመልክቷል ችግሩን ከምንጩ ለመፍታት ከሚመለከታቸው የኢትዮጵያና የጅቡቲ ባለድርሻ አካላት ጋር በቅርበት እየተሰራ መሆኑን የኢትዮጵያ ኤምባሲ ያስታውቋል ዘገባው የኢዚያ ነው አብዛኞቹ የስኳር ፋብሪካዎች በግባት አቅርቦት እጥረትና በተወሰኑ ፋብሪካዎች አካባቢ በነበረ የጸጥታ ችግር የሚጠበቅባቸውን ያህል አለማምረታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታወቀ ለዝርዝሩ ቤቴሌም አብዱልሐኪም በተጨማሪም ስራዎችን በተቀመጠው መመዘኛ በመስራትና በመፈጸም ረገድ የአቅም ጉድለት በመስተዋሉ እንዲያመርቱ የሚፈለገውን ያህል አላመረቱም ሲሉ የግሩፑ የህዝብ ግንኙነት ተሳትፎና ዋና ክፍል ኃላፊ ረታ ደመቀ ተናግረዋል በተጠናቀቀው የምርት ወቅት አምስት የስኳር ፋብሪካዎች ያመረቱት 1 ሚሊየን 9984 ኩንታል ብቻ መሆኑንም ገልጸዋል ስኳሩ የተመረተው ከህዳር ወር መጨረሻ እስከ ግንቦት ወር 2 15 ዓመተ አጋማሽ መሆኑንም ጠቁመው ስኳሩን ራሳቸውን ችለው በተደራጁ ሶስት ፋብሪካዎች እና በስኳር ኢንዱስትሪ ግሩፕ ስር በሚተዳደሩ ሁለት ፋብሪካዎች መመረቱን ነው የገለጹት በዚህም ከወንጂ ሸዋ መተሃራ ና ፊንጫ ስኳር ፋብሪካዎች ከ765535 ኩንታል በላይ ምርት ተገኝተል ብለዋል እንዲሁም በስኳር ኢንዱስትሪ ግሩፕ ስር በሚተዳደሩት ኦሞኩራዝ ቁጥር ሁለት እና ኦሞኩራዝ ማስታወስ ቁጥር 3 የስኳር ፋብሪካዎች 291938 ኩንታል መመረቱን ጠቁመዋል አካባቢው ከሌሎች የተለየ የአየር ንብረት ስላለው የኦሞ ኩራዝ ቁጥር ሁለት እና ሶስት ፋብሪካዎች በአመት ሁለት የምርት ወቅቶች እንዳሏቸው አስረድተዋል ኦሞኩራስ ቁጥር 3 ስኳር ፋብሪካ ከሐምሌ 7 ቀን 2015 ዓ.ም. ተምረት ጀምሮ የምዕራፍ ሁለት ስራውን እያከናወነ መሆኑንና እስከ መስከረም አጋማሽ 2016 ዓ.ም. ተምረት ድረስ እንደሚቆይም ነው የተናገሩት በዚህ የሁለተኛ ምዕራፍ የምርት ወቅት ፋብሪካው እስከ 150 ኩንታል ስኳር እንደሚያመርት ይጠበቃል ነው ያሉት ኤፍቢሲ እንደዘገበው የተከበራችሁ ተመልካቾቻችን ከጎህ ቴሌቪዥን የምሽቱ ጎህ ዜና እንደቀጠለ ነው አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በጆርጂያ ግዛት የተደረገውን የምርጫ ውጤት ለመቀልበስ አሲረዋል በሚል ክስ ተመሰረተባቸው ከእርሳቸው በተጨማሪ ሌሎች 18 ግለሰቦች ላይም ክስ ተመስርቷል ይህ ክስ በዚህ ዓመት ብቻ በዶናልድ ትራምፕ ላይ የተመሰረቱ ክሶች ወደ አራት ከፍ አድርጓቸዋል ለቀጣይ ፕሬዝዳንታዊ ምርጫ ለመፋለም የተዘጋጁት ዶናልድ ትራምፕ ሁሉንም ክሶች እንደማይቀበሏቸው ገልጸዋል በዚህም የክስ መዝገብ ከትራምፕ ጋር ከተከሰሱ ሰዎች መካከል የቀድሞ ትራምፕ ጠበቃ የቀድሞ ሀይታውስ ሰላፊ ና የፊት ሚኒስተር ይገኙበታል የተመሰረተባቸው ክስ በማወቅና ሆን ብሎ የምርጫ ውጤትን ለመቀልበስ በመተባበር የሚል ነው በዚህም ምክንያት ተከሳሾችን የወንጀል ድርጅቶች በማለት ክሱ የሰየማቸው ሲሆን የሀሰት ጽሁፍ በማዘጋጀት የምርጫ አስፈጻሚዎችን በግል በመደለል በሀሰተኛ ሰነድ ዝግጅት ታዛቢዎች ላይ ተጽዕኖ በማሳደር ኮምፒውተርን በመሰለል ና ስርቆትን የመሳሰሉ ክሶች ተካተውበታል ከእነዚህ ክሶች መካከል ጥፋተኛ ሆኖ ለተገኘ ሰው እስከ 20 ዓመት የሚያስቀጡ የወንጀል ድርጅቶች ተካተውበታል ይህ የቅጣት ድንጋጌ ተቀመጠው የምርጫ ተወዳ አስተዳዳሪዎች በማፊያዎች ና በህገ ወጥ ቡድኖች ታግዞ የምርጫ ውጤትን እንዳይቀለብሱ ለመከላከል ነው የሪፐብሊካን ፓርቲ ቀዳሚ ውጩ የሆኑት ዶናልድ ትራምፕ የተመሰረተባቸው ክስ ፖለቲካዊ አንድምታ ያለው ነው ብለዋል ይህም የሆነው በ2024 የትራምፕን ፕሬዚዳንታዊ ምርጫ ቅስቀሳ ለማስተጓጎል መሆኑን የትራምፕ ህግ ክፍል ገልጿል ይህ ወገንተኛ በሆነ ዲሞክራሲያዊ ፓርቲ አቃቢ ህግ የተቀነባበረው ክስ በአሜሪካውያን ዘንድ እምነትን ከማሳጣቱን በላይ የሐሰት ክስ ለማዘጋጀት ያነሳሳቸውን ገፊ ምክንያት ቁልጭ አድርጎ ያሳያል ብሏል የትራምፕ የህግ ክፍል ባወጣው መግለጫ ትራምፕ ቀደም ሲል በዋሽንግተን የነበሩ የምርጫ ውጤት ለመቀልበስ አሲረው ነበር በሚል ሌላ ክስ ተመስርቶባቸዋል ትራምፕ በ2021 የጆርጂያን አስተዳዳሪ ባይደንን ለማሸነፍ የሚያስችላቸውን 11780 ድምፅ እንደሚያስፈልጋቸው ሲጠይቁ በስልክ ተቀድተዋል ዘገባው የቢቢሲ ነው በደቡባዊቷ ሩሲያ ዳግስታን ክልል በሚገኝ የነዳጅ ማደያ ላይ በደረሰ ፍንዳታና ቃጠሎ ምክንያት ቢያንስ 27 ሰዎች ተገደሉ ፍንዳታው የተከሰተው በካስፒያን ባህር ዳርቻ በምትገኘው በክልሉ መዲና ማካችካላ ነው በአገሬው ሰዓት አቆጣጠር ከምሽቱ ሶስት አካር ላይ የደረሰው አደጋ በርካታ ሰዎችን ያቆሰለ ሲሆን ትክክለኛው መንስ ያልታወቀም የፍንዳታ ሁኔታ የሚያሳይ ፎቶዎችን በከፍተኛ ሁኔታ የሚንቦጎቦክ የሰዓት ነበልባልን አንስተዋል በስፍራው ላይ በርካታ የሰዓት አደጋ መከላከያ ሞተሮችን ይታያሉ በፍንዳታው በከፋ የተጎዱትን ለመታደግ ና ወደ ሞስኮ ለመውሰድ ሄሊኮፕተርን ጨምሮ 26 የአደጋ ጊዜ ሰራተኞችን መሰማራታቸው የሀገሪቱ ድንገተኛ አደጋ ሚኒስተር አስታውቋል በአደጋው ከሞቱ መካከል ሶስት ህጻናት እንደሚገኙበት የሩሲያ ኢንተርፋክስ ዶክተሮችን ዋቢ አድርጎ ዘግቧል እሳቱ 600 ካሬ ሜትር በሚሸፍን ስፍራ ላይ መዛመቱና ተጨማሪ የፍንዳታ አደጋዎችን ሊያጋጥሙ እንደሚችል አክሏል የሩሲያ ጋዜጣ ኢዚቪሺያ አንድ ስማቸው እንዲገለጽ ያልፈለጉ እማኝን ጠቅሶ እንደዘገበው እሳቱ ከነዳጅ ማዳያው ትዕዩ ባለ መኪና ማቆሚያ ስፍራ መነሳቱን ተናግሯል ከፍንዳታው በኋላ ሁሉም ነገር በላያችን ላይ ወደቀ ምንም ነገር ማየት አልቻለም ሲሉ ይህ የአይን ማኝ ተናግረዋል የሩሲያ መርማሪ ኮሚቴ በበኩሉ ሰአቱ የተቀሰቀሰው በመኪና ጥገና ስራ ወቅት ላይ ሲሆን በፍጥነት ፍንዳታው መከሰቱንም አስታውቋል ለበርካታ ሰዎች ህይወት መጥፋት ምክንያት የሆነው ይህን ፍንዳታ እዚህ እንዴት እንደደረሰ ለማወቅ የወንጀር ምርመራ መከፈቱን ኮሚቴው ገልጿል የዳክስታን ሪፐብሊክ ከ83 የሩሲያ ፌዴሬሽን አንዱና የአገሪቱ ደቡባዊ ክፍል ነው መዲናዋ ማካቻ አካላ ከሞስኮ በ1600 ኪሎ ሜትር ላይ ትገኛለች ዘገባው የቢቢሲ ነው የተከበራችሁ ተመልካቾቻችን ከጎ ቴሌቪዥን ለምሽቱ ያዘጋጀንላችሁ ጎ ዜናችን ይህንን ይመስል ነበር ከዜናዎቹ ጋር አብሬያቸው የነበርኩት ገሊላ ሰለሞን ነበርኩ ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ መልካም ምሽት